በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በጌታችን በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ ብዙ ጸጋ ብዙ ምሕረት ብዙ በጎነት ተሰጣችሁ የእስራኤል አምላክ የጌታችን ኢየሱስ አባት የባረካችሁ የቀደሳችሁ ዳበደላችን መስቀል ላይ በተሰቀለ ጊዜ ዳ የተከፈለለት ዳን ሕዝብ ያረጋችሁ ብሩካን የእግዚአብሔር ልጆች የነፍሳችን ምሕረታችን ያስራት ልጆች ሁላችሁ ደምቆያችሁ ሁሉን የሚችል አምላክ መድኃኔዓለም ክብር ምስጋና እስከዘላለም ይድረሰው እንላለን። የእግዚአብሔር ልጆች እንግዲህ ለዘመነ ማቴዎስ በሰላም በጤና እንኳን አደረሳችሁ እላለሁ። ሁለት ስራዎችን ሁለት እናቶች አሉ። ያው በዚህ በቤተሰቦቻችን አንዳንድ እናቶች ባል ሳይኖራቸው ልጆችን የሚያሳድጉ እናቶችን ምንደግፍበት ስራ እንዳለ ታቃላችሁና ሁለት እናቶች አሉ አሁን አፈጣኝ እርዳታ የሚፈልጉ እና ትምህርት ቤት መዝገባ ነው ትምህርት ቤት ማስተማር አለባቸው ልጆቻቸው እነዚህን ቤተሰቦች እንደ ሚኒመም 30 ሺህ ብር ሚኒመም ትንሹ መክፈል በአመት የሚቻል ግማሹን ወይም ደግሞ ሙሉን አንዴ እነዚህን እናቶች መደገፍ የሚቻል በትብህን የምትፈልጉ ሁለት ሰዎች ብታናገሩኝ በታላቅ አክብሮት እጠይቃለሁ። 0911 4138 ስልኬ ቴሌግራም ቫይበር ዋትስአፕ ዳለው ወደዚህ መልእክት ተስቀምጡልኝ እንዴት እንደምታገኙአቸው አሳውቃችኋለሁ። እግዚአብሔር እናንተን ቤታችሁን አመታችሁን ዘመናችሁን ሁሉ ይባርክ ልጆቻችሁን ያሳድግ። ዛሬ የምንማረው መንፈስ ቅዱስ የሚያስተምረን ስለ ተባረከችቱ ሩት ምርቃቱ የበረከት ነው። ይህንን በረከት የባረካት ቤተልሔማዊው ቦኤዝ ነው። ቦኤዝ ስለ ሞአባይቷ ሩት የሰማው አንጀት የሚበላ ነገር ልቡ እንደነካው ልቡ በጣም በሷ ጉዳይ እንደተደነቀ እንደተገረመና በጣም ደግሞ እንዳከበራት የሚያሳይ መሆኑን ንግግሩ ያሳያል። እርግጥ ነው ሩት የዳዊት ቅድመ አያት ሩት በጣም የተባረከች ሴት ነች። ሀገሯ ጆርዳን ወይም ሞአብ በሚባለው ሀገር የነበረች ሴት ነች። በኋላ እግዚአብሔር አምላክን ተከትላ የመጣች በኑሃሚን በአማቷ ምክንያት እግዚአብሔርን ተከትላ የመጣች አምላክ የኑሃሚንን አምላክ የኑሃሚንን ሀገር ህዝብ አርጋ የመጣች ታማኝ ሴት ነበረች። በተለይ ደግሞ እግዚአብሔር አምላክን አምላክ ማድረግ በጣም የህይወቱ ትልቁ ውሳኔ ነው። ሁላችንም የምንሰብከው የምናስተምረው መጽሐፍ ቅዱስ የሚያስፈልገው ቤተክርስቲያን የምታስፈልገው እግዚአብሔርን ሰው አምላክ እንዲያደርግ ነው። ኢየሱስ ክርስቶስን አምላክ ጌታ እንዲያደርግ ነው። ለህይወቱ ትልቁ የህይወታችን ምዕራፍ ነው። እግዚአብሔርን በማወቅ ነው የምንጠቀለለው። በመጨረሻው ዘመን ይላል ሐዋርያው ጳውሎስ የእግዚአብሔር ቅዱስ ዓላማ ዓለምን በክርስቶስ መጠቅለል ነው ይላል። ክርስቶስን በማወቅ ሰዎች እንዲጠቀለሉ ወደ ክብር እንዲገቡ ነው። ስለዚህ የሰው ልጅ ትልቁ መጠቀለያ እግዚአብሔር ማወቁ ነው፣ ክርስቶስን ማወቁ ነው። ቦኤዝም ከሞአብ አማልክቶች ይልቅ የእስራኤል አምላክ ብሩክ መሆኑን በልቧ አምናለች። ይህንን አድንቆ ሲናገር መጽሐፈ ሩት ምዕራፍ 2 11 ላይ ቦኤዝም ባልሽ ከሞተ በኋላ አባትሽንና እናትሽን የተወለድሽባትን ምድር ትተሽ ቀድሞ ወደማታውቂው ሕዝብ እንደመጣሽ ለአማትሽ ያደረግሽውን ነገር ሁሉ ፈጽሞ ሰምቻለሁ አለ። መልካም አድራጊ መሆኗ ዝናዋ በቤተልሔም እንደተወራ የዚህ ሰው ንግግር ያሳያል። መልካምነትም ይታወቃል። ማንም ሊከድነው አይችልም። የማይገለጥ የተሰወረ የለም እንዳለን ጌታ ኢየሱስ ክርስቶስ መልካምነቷን እንዳየ እንደተረዳ ነገራት። መልካምነታችሁን ሰዎች ሲረዱ በልባቸው ይባረኳቸዋል፣ ይመርቋቸዋል። መቼም ጉልበት ስር ወድቆ ብቻ እየሰሙ መመረቅ አይደለም እኮ መመረቅ። ሰው በልቡ በአንጀቱ ይመርቃል። እናታችን ሆድ ይመርቅ ትል ነበር። ሆድ ይመርቃል፣ አንጀት ይመርቃል። እና የእስራኤል ሽማግሌዎች እችን ሴት እንደመረቋት የምታዩት በቦኤዝ ንግግር ነው። ሰምቻለሁ፣ ሰምተናል በጎነትሽን እናት አባትሽን ሀገርሽን ትተሽ ነው የመጣሽው። አባት እኮ እናት እኮ አላት፣ ሀገርም አላት። ግን የተሻለውን አምላክ መርጣ፣ ታማኝነት መርጣ፣ የባሌን እናት አልተውም ብላ በመምጣቷ ምክንያት ከልብ መረቃት። እንደ ስራሽ ይስጥሽ አላት።
ከክንፉ በታች መጠጊያ እንድታገኚ በመጣሽበት በእስራኤል አምላክ በእግዚአብሔር ዘንድ ደሞዝሽ ፍጹም ይሆናል። ዛሬ እንድናጠና በዚህ ጉዳይ ላይም ደሞ እንድንነጋገር የወሰነው ሐሳብ ከክንፉ በታች እንድንኖር የወሰነለት አምላክ እሱ የታመነ አምላክ ነው። እንዳያችሁት ነው ከጥንት ዘመን ጀምሮ የታመነ ነው። ያመኑትም አልጣለም። ታመኑት በልጆቹ ፊት እግዚአብሔር ታማኝ ነበር። አብርሃምን ከኡር አገር ከወጣ በኋላ ከነአንን ማር ነው ተጥምታፈስ አድርጎለታል። ድንኳኑ እንዳይነካ እንዳይጠቃ ተጠብቆለታል። ቆንጆ ሚስቱን ሽፍቶች ዘላኖች እንዳይነኳ ተጠብቆለታል። በሰርጅና ወንድ ልጅ ሰጥቶታል። የተስፋን ኪዳን ገብቶለታል። መስዋዕቱን ጸሎቱን ተቀብሎለታል። አብርሃም በሄደበት ቦታ ድል ይቀናው ነበር፣ ሞገስም ነበር። እድሜም ጠግቦ ሞቷል። አብርሃም የበረከትና እግዚአብሔርን የማወቅ ምሳሌ ሆኖ ኖሯል። ለአብርሃም የታመነ እግዚአብሔር አብርሃም መጠጊያ አድርጎ ስለወጣ የከፈለው ፍጹም የሆነ ደሞዝ ነው። ይህን የምትሰሙ ሆይ ደሞዛችሁ ፍጹም ይሁን። የታመናችሁበት እግዚአብሔር፣ ሀገራችሁን ለቃችሁ ወጣችሁለት እግዚአብሔር፣ የተለያችሁለት እግዚአብሔር፣ ከምትወዳቸው ወዳጆች፣ ከወደዳችሁት ዓለም ጥለው ከሚያውቋችሁ ሰዎች ተለይታችሁ እሱ ይበልጥብኛል ብላችሁ እርግፍ አድርጋችሁ ያን ክፉ ዓለም መንፈሳዊውን መንገድ ተከትላችሁ ለመጣችሁ እግዚአብሔር ደሞዛችሁን ፍጹም ያድርግ። በክንፉ በታች ለመኖር መጠጊያ አድርጋችሁ ለመኖር ወስናችሁ የመጣችሁ ሁሉ እግዚአብሔር ይባርካችሁ። አብርሃም ተባረከ። መባረክ መጠበቅ ነው። ከምንም አይነት ጥቃት መጠበቅ ነው። መባረክ የሌለውን ነገር እንዳለ አድርጎ ማምጣት የሚችል እምነት ሲሰራና መካኗ ስትወልድ ማየት ነው። መባረክ መካኗ ስትወልድ ነው። ድንጋዩ ሲሰበር ውሃ ሲያፈስ ነው። ያለ ደመና ያለ ዝናብ ወንዝ ሲንፎለፎል ውሃ ሲቀዳ ነው። ይህንን ህይወት እግዚአብሔር ያሳያችሁ። አብርሃም ይህን ኑሮ ነው ይኖረው። በተአምራት ነው ይኖረው። በኪዳን ነው ይኖረው። የሞተ ከሚመስል ሰውነቱ የሞተ ማፀን ከሆነ ከሚስቱ ሳቅ የሆነ ልጅ ተወልዶለታል። እግዚአብሔር የታመኑበትን የማይጥላ አምላክ መሆኑን ሩትም አይታለች። አባቴ ያዕቆብም እንደዚህ ሆኖ እሱን ተስፋ አድርጎ ወደ ሶርያ ሄዶ 21 ዓመት በአጎቱ ቤት ሲኖር እግዚአብሔር ደሞዙን እየከፈለ መታመኑን በረከት መፈለጉን ጥማቱን እያየ ባርኮ እስራኤል አድርጎ በትር ብቻ ይዞ ወጥቶ እያለ ከብዙ መንጋ ጋር መልሶ ያመጣ ይሄው ታማኝ አምላክ ነው። የታመናችሁበት አምላክ አንድ በትር ይዛችሁ ወጣችሁ እልፍ የሚያረግ አምላክ ነው። ለዚህ ደግሞ ብዙ ሰዎች ምስክሮች ናቸው። ከሀገራችሁ ስትወጡ ብቻችሁን፣ ሀገር ስትለቁ፣ ሰፈር ስትለቁ ብቻችሁን፣ ከእናት አባታችሁ ቤት ስትወጡ ብቻችሁን፣ ተሞሽረሽ ስትወጪ ብቻሽን አልነበርሽም? አንዲት ሻንጣ ይዘን አይደል የወጣም ከቤታችን? ዛሬ ግን የብዙ ሰራዊት ባለቤቶች ሆነናል። እግዚአብሔር በልጆች ባርኮናል። እግዚአብሔር በንብረት በወረት ባርኮ፣ እግዚአብሔር በመንፈሳዊ ሕይወት ባርኮናል። እሱን እንድናውቅ አይምሮችንን ከፍቷል። ስጋውን በልተን ደም ጠጥተን እንድንቀደስ አድርጓል። ሕይወት እሱ እንደሆነ ገብቶናል። ይሄ በክንፎቹ ጥላ ውስጥ ለመኖር የወሰንለት አምላክ በረከት መሆኑን እወቁ። የበረከት እርሻ ውስጥ ተኝታችሁ ያላስተዋላችሁ አይኖቻችሁ ይከፈቱ። እዚህ የደረስነው እግዚአብሔር ስለሆነ ነው፣ ስላለን ማናችንም እዚህ አንደርስም ነበር። ያለ እግዚአብሔር ፈቃድ የበላ ደስም ብሎ ተድላን የቀመሰ ልጆችን የሳመ ትዳር ቤት የሰራ ያለ እግዚአብሔር ፈቃድ ለብሶ አጊጦ አምሮበት የወጣ ገዝቶ ሸምቶ የገባ ማን ነው? ሲንገር እግዚአብሔር ልጆች በጎነቱ ነው ያኖራችሁ ያኖረን። ደሞዝሽ ፍጹም ይሆናል። የታመንሽበት በክንፉም በታች መጠጊያ እንድታገኝ የታመንሽበት እግዚአብሔር ደሞዝሽን ፍጹም ያድርግ። ዶሮን በክንፎቿ ልጆቿ እንደምትይዝ የሚሰበስብ ነው መድኃኒዓለም፣ የእኛ መድኃኒዓለም።
ሰብሳቢ መርሃን ያለም ነው ያለ እንደ እናት ዶሮ ክንፎቹ ቢመው ክንፎቹ ውስጥ አስቀምጦ የሚያኖረን አምላክ ነው ያለ የዚህ አምላክ በረከት ይድረሳችሁ ለሁላችሁ የታመናችሁበት እግዚአብሔር ይባርካችሁ የእምነታችሁን ደመወዝ ይክፈል በልጆቻችሁ ላይ በእናንተ ላይ በኑሯችሁ ላይ በደመ ነፍሳችሁ በመንፈሳችሁ በውስጣችሁ ላይ ያሳድር በረከቱ እግዚአብሔር እግዚአብሔር የሚል የሚጠማ ልብ ይኑራችሁ ፍቅሩ እንደ ነበልባል የሚበላው ልብ ይኑራችሁ በፍቅሩ ነበልባል ያቀጣጥላችሁ እግዚአብሔር ልጆች የታመናችሁበት አምላክ ልባችሁ ውስጥ ይግባ የልብ አምላክ ይሆንላችሁ እግዚአብሔር ልባችሁን ከፍቶ ይግባ የመኮንኑን የመኳንንቱን ልብ ይክፈት ድንጋዩን ልብ ይክፈት ዝጉን ልብ ይክፈት መቼም ታምነንበት የለ እሱ ብቻ ነው አምላካችን ብለን የለ ከአንተ በቀር አምላክ የለኝም ብለን የለ የትናንትናውን በአድል መመዳችን ትተን የለ ከዚያ ጨለማ ለሞተን የለ ተስፋ ብለነው የለ እግዚአብሔር አይኖቻችንን ይክፈት መብራቱን በውስጣችን ያብራ ደሞዛችን በእንጀራ ብቻ ሳይሆን በመንፈስ ብርሃንም ፍጹም ሆኖ ይከፈል እንጀራማ ሰው ሁሉ ይበላል ፀሐዩንማ ሰው ሁሉ ይሞቃል ውሃውን ሰው ሁሉ ይጠጣል እግዚአብሔር ቸር ነው ለክፎች ለደጉም ፀሐይ ያወጣል የኛ ደሞዝ ግን ፍጹም ይሁን መንፈሳዊ ይሁን ሰማያዊ ሐሳብ ያለው ይሁን እስከ ዘላለም የሚያደርስ የተዘረጋ መሰላል ይሁን በእውነት እግዚአብሔርን በማወቅ ይወታችሁ ይክበር ሳታቆት አትሙት መቃብር አትግቡ ሳይገባችሁ ከዚህ ከሰባኪው ጀምሮ እግዚአብሔር ገና አልገባንም ኢየሱስ ክርስቶስ ገና አልገባንም ገና አልገባም ልባችን ገና ብዙ ይቀራል ብዙ ይቀራል ብዙ መንገድ ይቀራል ፊቱን ያብራላችሁ እግዚአብሔር ልጆች በድንቅ መታወቁ በትከሻችሁ ልክ ፊቱን ያሳያችሁ እግዚአብሔር መኖሪያ ነው እግዚአብሔር ዓለም ነው እግዚአብሔር መጠጊያ ነው እናት ምትተውለት አባት ምትተውለት ቤት ሀገር ቢተውለት ምርጫ ቢሆን እንኳን እነዚህ የማይመረጡለት እሱ ብቻ የሚመረጥ ንጉሰ ነገስት እግዚአብሔር የልባችሁ አምላክ ይሁን እግዚአብሔር ልጆች የልባችሁ አምላክ ይሁን የሩት ምርቃት ፍጹም ምርቃት ነበር ካመነችበት ጌታ መጠጊያ እንዲሆናት ሞገስ እንዲሆናት አንዲት ኦማን ሀገር የምትኖር ትንሽ ልጅ ነበረች መተሰራበት ቤት መተኖርበት ቤት መናፍስ ጠሪዎች ዋና የሀገሩ የሰፈሩ መናፍስ ጠሪ ቤት ውስጥ ነው የምትሰራ አታውቅም ከከተማ ወጣ ገጠር ውስጥ ነው የምትኖር እና አርብ አርብ ያ መንፈስ ሲጠራ ሰፈር ይረብሻል አለች ቤት ይንቀጠቀጣል አለች በቃ ብዙ ብዙ በአይነት መናፍስት ይመጣሉ እና እችን ሴት እችን ትንሽ ልጅ ብላቴና ሰውነቷን ያሳብጣሉ ሰውነቷ ሊፈነዳ ይደርሳል ያብጣል በኋላ ዮሐንስ ወንጌል የሚባለው የመጽሐፍ ቅዱስ ክፍል እንድታነብ ኢየሱስ ክርስቶስ ጌታችን የአጋንንትን ሥራ ያፈርስ ዘንድ የዲያብሎስን ሥራ ያፈርስ ዘንድ የተገለጠው ንጉሳችን ኢየሱስን ትጠራ ዘንድ የኢየሱስ ክርስቶስን ስም ጠርታ ጸበል አርጋ ቤቱን ትረጭ ዘንድ ተነጋገረ ሰውነቷ አብጦ ያደረች ልጅ ያንን ወንጌል አንብባ ያንን ቅዱስ ጸበል ስትቀባ በአንድ ጊዜ ሰውነቷ ወደ ቦታው ተመለሰ ያንን ቤት እየዞረች ረጨች ጠንቋ የሚቀመጥበትን ቤት ረጨች በማግስቱ እቺ ሴት እቺ ልጅ ከዚህ ቤት ትውጣ ብሎ ጮኸ ትውጣልኝ መንፈሴ ደስ አላለውም ነገር ግን ስትወጣ እንዳትጎዷት ጀንገንዘብ ጨንበራችሁ ስጧት ደሞዟን ስጧት
በመኪና ኤርፖርት ድረስ ሸኙት መሳፈራን አራግጣችሁ ተመለሱ ብለዋል። ሞገስ ሰጣት ሲት የዛ የመናፍስ ጠሪ ቤተሰብ ቤት ውስጥ ሞገስ አገኘች። የታመነችበት እግዚአብሔር ደሙዟን ፍጹም አረገ። እስራኤል ከግብጽ አገር ሲወጡ ከግብጽ አይባን ወርቅን በዝብዘው እንደወጡ እሷም ከደሙዟ በላይ ተቀብላ ወጣች። ኢየሱስ ክርስቶስ ሞገስ ሆናት። የታመኑበት ደሙዛቸው ፍጹም ነው። የተመኩበት ደሙዛቸው ፍጹም ነው። የማያፍሩበት ደሙዛቸው ፍጹም ነው። እንዳትመሳሰሉ ከዓለም ጋር። ሰው ይወደኛል ብላችሁ እግዚአብሔር ይወደዳችሁ ሞገስ ያለብሳችኋል። እሱ ሰው ይወደኛል ብላችሁ እውነታችሁ እንዳትረግጡ፣ በክርስቶስ ላይ እንዳትደራደሩ። እግዚአብሔር ከወደዳችሁ ሰው ሁሉ ይወዳችኋል። እግዚአብሔር ልጆች የሩት ደሞዝ ፍጹም የሆነው እግዚአብሔር አምላክን አምላካ ጋር ይወጣች እንደወጣች ስለታወቀ እንደሆነ ሁሉ እናንተም በሱ ላይ መታመን የህይወት ዘመናችሁን ይባርክ፣ ደሞዛችሁን ፍጹም ያርክ። በእውነትም እንደ በጎ ስራችሁ እግዚአብሔር ይስጣችሁ። በክንፉ በታች መጠጊያ የሆናችሁለት አምላክ እድሜ ዘመናችሁን ይባርክ። የሰማነውን በልባችን ውስጥ ያኖር። መንፈስ ቅዱስ ሕይወታችንን ይባርክ። ትምህርቱን ኮሜንት አድርጋችሁ ጽፋችሁ ላይክ አድርጋችሁ ትውጡ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።